So calling, hurt Rosy Bota, and the girl, and jamming in the home, Yasne Cassing. ከሀገር ከሞላ ሰው የምለው አንቺን እንጃ ምን እንደው እኔስ ምን አውቄ መወሰዴ በዛ ባንቺ መነጠቄ እንዲያው ምን ይሆን እንደ ፈሪዱላ ባልጠበኩት አፍታ ንገት አገኘኝ ሆይ ፍቅርሻ ጉልቦታ እንጃ ምን እንደሆን ያስነካሽኝን ከሀገር ከሞላ ሰው የምለው አንቺን እንጃ ምን እንደሆን እኔስ ምን አውቄ መወሰዴ በዛ ባንቺ መነጠቄ እንዲያው ምን ይሆን እጓዝ እንጂ ደመ ነፍሴን አልሆንኩም ዘንድሮ ስራሴ ካጣሁኝ ስወድሽ ምን የለው የነካው ምን እሺ አውቃለው ነክቼ የርግብ ላባስሱን ግን እንዳንቺ ገላን እንጃ መለስለሱን አስር አይነት ቆንጆ የሚሰራ መልክ ብቻሽን አድሎን እኔ ምን ላድርግ እንጃ ጂቷ ወርቀሰብ አንጥሮ የሰራሽ በጥበብ አለቀ ደቀቀ ልቤ ጣው ከውበት ወደቀ አጣሁኝ መዳኛ ምን አይነት ፍቅር ነው ኃይለኛ ዘንድሮስ እዳዬ ብቻ ነው ዜማዬ እንጃ ምን እንደሆን ያስነካሽኝን ከሀገር ከሞላ ሰው የምለው አንቺን እንጃ ምን እንደሆን እኔስ ምን አውቄ መወሰዴ በዛ ባንቺ መነጠቄ እንጃ ምን እንደሆን ያስነካሽኝን ከሀገር ከሞላ ሰው የምለው አንቺን እንጃ ምን እንደሆን እኔስ ምን አውቄ መወሰዴ በዛ ባንቺ መነጠቄ